የዛሬ ዋናው ጉዳይ የሚሆነው የህወሓት ስብሰባ ይመለከታል። እንደሚታወቀው ህወሓት ከአዲስ አበባ ከተባረረች ወደ መቀሌ ከመጣች ስብሰባ ብዝታለች። በጣም ነው ስብሰባ ያበዛችው። ስብሰባ ሲበዛ ደግሞ ጭንቀት ማለት ነው። እውነት እኔ አሁን ስብሰባ አለው። እንዲያውም ዛሬ በጣም ከገረሙኝ ኮመንቶች እኔ ህወሓት ስብሰባ ጠርታለች ብዬ ስጽፍ አንድ ኮመንት ምን ብሎ እንደሰጠ ልንገራችሁ። እንዴ ለምን እዛው አልጋ አያረጉም? ለምን ይወጣሉ? እዛው አልጋ ሰርተው በቃ እዛው ቢቆይ ይሻላል አለ። በጣም የሚገርም ኮመንት ባይ ዘ ወይ። ይህ ኮመንት የሰጠኝ ሰውዬ በጣም አፕሪሼት አደርግሃለሁ። ትክክሉ ነው። ከሳምንት በፊት ስብሰባ አድርገው መግለጫ ያወጣ ድርጅት አሁን ደግሞ ተመልሰው ዛሬ ስብሰባ ገባው ሲል እዛው ጽህፈት ቤት ውስጥ አልጋ መስራት አለባቸው። ምክንያቱ ለምን ይደክማሉ? እዛው ሆነው እየተኙ እየተሰበሰቡ መግለጫ እያወጡ ጋዜጠኞችም ወደዛ ሄደው እንደዛ ያመቻል፣ እውነት ለመናገር። ስለዚህ ዛሬም ምስጢራዊ የሆነ የስራ አስፈጻሚ ስብሰባ እንደተደረገ፣ በይበልጥ ደግሞ ህወሓት በሁለት እንደተከፈለ፣ በሁለት እንደተሰነጠቀ የውስጥ አዋቂዎች እየተናገሩ ይገኛሉ። በይበልጥ ደግሞ ዶክተር ደብረጽዮን በዶክተር ደብረጽዮን የሚመራ አቶ ስዬ አብርሃ በአማካሪነት የሚገኙበት እንዲሁም የስብሐት ዳይናስቲ እነ ስብሐት ነጋ፣ ስዩም መስፍን፣ አባይ ፀሐዬ፣ አባዲ ዘሞ፣ ጸጋይ በርሄ የሚገኙበት በሁለት እንደተከፈለ እየተነገረን ነው ያለው። ስለዚህ ወደ ዛሬው አጀንዳችን ከመሄዳችን በፊት እስኪ ከታሪክ ህወሓት እንዴት መጣች? ይሄ መሰነጣጠቅ፣ ይሄ መከፋፈል በታሪካቸው አሁን ነው ለመጀመሪያ ጊዜ ያጋጠማቸው ወይስ በታሪካቸው ነበረ የሚለው እኔ የተለያዩ መጽሐፍቶች ስለ ህወሓት መሰነጣጠቅ፣ ስለ ህወሓት መከፋፈል፣ ከዛ በኋላ ህወሓት ድና እንደመጣች የተለያዩ የታሪክ ጸሐፊዎች ጽፈዋል። እኔ ባይዘወይ በዚህ ጉዳይ ላይ የተለያዩ መጽሐፍቶችን አንብቤያለሁ። ያው እንደምታውቁት ህወሓት በተፈጥረው ባያዝድ ሂስትሪ ይወዳል፣ የተጭበረበረ ታሪክ ነው ያለው። የህወሓት ጸሐፊዎች ሁሌ ወደ አንድ ያጋደለ ታሪክ ነው የሚጽፉት። እንደ ታሪክ አስተማሪነቴ አንድ ታሪክ ሊባል ሶስት ነገሮች ማሟላት አለበት ይላል። የመጀመሪያው ታሪኩ እንደወረደ መጻፍ አለበት፣ መቀነስ የለም መጨመር የለም። ከዛ ኤቪደንስ መኖር አለበት። ኤቪደንስ ማለት ለዛ የተገኘ ታሪክ እውነተኛ መሆኑ በፕራይመሪ ወይም ሰከንደሪ ሶርስ መረጋገጥ አለበት ይላል። በእነዚህ ነገሮች ታሪክ ይጻፋል። አብዛኛው ስለ ህወሓት የተጻፉ ታሪኮች ግን ባያዝድ ናቸው፣ በውሸት የተሞሉ ናቸው። በብዛት የህወሓት ጥሩ ነገሮች ብቻ ነው የተጻፉት። የህወሓት ጠንካራ ጎኖች ብቻ ነው የተጻፉት። ህወሓት በታሪኳ እንዴት እንዳለፈች፣ ደርግ እንዴት እንዳሸነፈች እና አቶ መለስ ለህወሓት ምን አይነት ኮንትሪቢዩት እንዳደረጉ እንጂ ህወሓት በውስጧ ያጋጥማት የነበረ ችግር አልተጻፈም። ግን መጻፍ አለበት። በዚህ የሞከሩ የተወሰነ የጻፉ የሞከሩ ጸሐፊዎች አሉ። በይበልጥ ከኛም በጣም የሚያውቁ የምናከብራቸው የድሮ ታጋዮች፣ ለምሳሌ ገብሩ አስራት የሉዓላዊነት ጥያቄ በኢትዮጵያ በሚለው መጽሐፉ ጽፎታል። ስለዚህ ጉዳይ ስለ ህወሓት መከፋፈል አስገደ ገብረ ስላሴ ጋህዲ በሚለው መጽሐፉ ጽፎታል። ዶክተር አረጋዊ በርሄ ፒኤችዲ መመረቂያቸው ቲፒኤልኤፍ ፋውንዴሽን በሚለው መመረቂያ ወረቀታቸውም አስቀምጠዋል። ስለዚህ በተለያዩ ጊዜያት ህወሓት የመሰንጠቅ አደጋ እንደደረሰባት ነው። ስለዚህ በዚህ ታሪክ ላይ ህወሓት አምስት ጊዜ የመሰንጠቅ አደጋ አጋጥሟታል። የመጀመሪያው ከ1968 እስከ 69 የነበረው የህንፍሽፍሽ ታሪክ ተምሮ የሚታወቀው ነው። ህንፍሽፍሽ ማለት የትግርኛ ቃል ሲሆን ውስጥ ለውስጥ መብላላት፣ ውስጥ ለውስጥ አለመስማማት፣ ውስጥ ለውስጥ ቡድን መፍጠር እንደማለት ነው። ስለዚህ የመጀመሪያው ህወሓት የመሰንጠቅ አደጋ ያጋጠማት ከ1968 እስከ 69 ዓመተ ምህረት የነበረው የህንፍሽፍሽ ታሪክ ብሎ የሚጠራው ነው። ሁለተኛው በ1977 ዓመተ ምህረት የተፈጠረው በዶክተር አረጋዊ በርሄ እንዲሁም ግዴ ዘርአጽዮን የሚመራና በአቶ መለስ ዜናዊ የሚመራ ቡድን የፈጠሩት የመሰንጠቅ አደጋ ነው። ሶስተኛው ከደርግ ውድቀት በኋላ በ1993 በስዬ አብርሃና በመለስ ዜናዊ የተፈጠረ የመሰነጣጠቅ ህወሓትን አደጋ ላይ የጣለ ከባድ ክስተት መሆኑን አስታውሳለን። ከዛ ከ93 ወዲህ አራተኛው አቶ መለስ ዜናዊ ከሞቱ በኋላ የአዲስ አበባና የመቀሌ ግሩፕ ተብለው በሁለት የተከፈሉበት ነው።
የአዲስ አበባ ግሩፕ በስብሐት ነጋ የሚመራው እነ ዶክተር ደብረጽዮን የሚገኙበት ሲሆን የመቀሌው ግሩፕ ደግሞ በአባይ ወልድ የሚመራና እነ አዜብ የሚገኙበት ናቸው። አሁን የመጨረሻው ደግሞ እነ ስዬ አብርሃም የተካተቱበት በደብረጽዮንና በስብሐት እንዲሁም በአለም ገብረዋህድ ያለው የመሰንጠቅ የግሩፕ መከፋፈል ነው። ስለዚህ እነዚህ አምስት መሰነጣጠቆች ማለት ህወሓት በአምስት ጊዜ ተከፋፍላ ታቃለች። ስንቶቻችን እነዚህ እናቃለን? መነሻቸውስ ምን ነበረ? እነዚህ የቡድን መከፋፈሎች በምን ተፈቱ? ህወሓት ሁሌ እንደምትለው በህወሓት ድርጅት ላይ የሆነ ችግር ሲፈጠር በሰላማዊ መንገድ በዲሞክራሲ ነው የምፈታው ነው የምትለው። አንድ ቀን ግን በዲሞክራሲያው መንገድ ፈታ አታውቅም በህይወቷ ታሪኳ። አንድ ህወሓት ዲሞክራሲያዊ ድርጅት አይደለም፣ ኮሚኒስት ድርጅት ነው። ከመጀመሪያ ሲጀመርም ወደ ጫካ ሲወጣም የኮሚኒስት አስተሳሰብ ትግራይ ሪፐብሊክ ለመፍጠር ብሎ የወጣ ድርጅት ነው። ጠመንጃ የያዘ ድርጅት ነው። ስለዚህ ጠመንጃ የታጠቀ ቡድን በዲሞክራሲያዊና በሰለጠነ መንገድ በጠረጴዛ ዙሪያ ላይ ቁጭ ብሎ ይፈታል ማለት የማይታሰብ ነገር ነው። ህወሓት ግን ራሱ እንደ ዲሞክራሲያዊ በመቁጠር ህፍሽፍሽም ይሁን የ1977 ዓመተ ምህረት ከነ ዶክተር አረጋዊም ይሁን በ1993 ከነ ስዬ አብርሃ ጋም ይሁን ሁሉም በዲሞክራሲያዊ መንገድ የፈታሁት ነው የምትለው። እኔ ደግሞ እላለሁ እነዚህ ሁሉ በኃይል እርምጃ ነው የተፈቱት። በእነዚህ መሰነጠጣቆችና በእነዚህ ቡድንተኝነት ብዙ የትግራይ ልጆች፣ ብዙ ታጋዮች በሚስጥር ተገድለዋል። ብዙዎቹ በጋለ ብረት ነፍሳቸውን ተጠብሰዋል። ብዙዎቹ አንደርግራውንድ ተቀጥቅጠዋል። ብዙዎቹ ላይመለሱ በረሃ ላይ ተጥለዋል። ለምን እናየዋለን ምክንያቱ። ስለዚህ ህወሓት ከመጀመሪያ ጀምሮ በዲሞክራሲያዊ ሳይሆን በትጥቅ ትግል የሚያምን ድርጅት ስለሆነ በውስጥ የተፈጠሩ ችግሮች የፈታው በኃይል ነው። ከመጀመሪያው እንጀምር። ከሕንፍሽፍሽ እኔ ሰንስ ሕንፍሽፍሽ እንዳልኳችሁ ሕንፍሽፍሽ ማለት ትግርኛ ቃል ነው። ሕንፍሽፍሽ ማለት ውስጥ ለውስጥ መብላላት፣ ውስጥ ለውስጥ ቡድን ግሩፕ መፍጠር እንደማለት ነው። ስለዚህ ሕንፍሽፍሽ የጀመረው ህወሓት ከተመሰረተች ከአንድ ዓመት በኋላ ነው። የካቲት 11 1967 ዓመተ ምህረት ህወሓት በደደቢት በረሃ ከተመሰረተች በኋላ ገና ጉልበቷን ሳታሳድግ ኃይልዋን ሳይጠነክር ወደ ሕንፍሽፍሽ ነው የገባችው። ሕንፍሽፍሽ የተደረገበትና የፈጠሩት እነማን ናቸው ብንል ስፔሻሊ የአድዋ ተወላጆች የሆኑ እነ ስብሐት ነጋና እነ መለስ ዜናዊ ናቸው። ለምን ቢባል የትጥቅ ትግሉ ሲጀመር ሃይስት ኮንትሪቢሽን የነበራቸው የሽሬ ተወላጆች ናቸው። በስልጣን ስንሄድም በብዛት የሽሬ ተወላጆች ነበሩ። ለምሳሌ የህወሓት አባት ተብሎ የሚጠራው ስሑል አስገደ ገብረ ስላሴ ሁለተኛው የደደቢት ጥይት የተኮሰ የሽሬ ተወላጅ ነው። ፀሐዬ የሽሬ ተወላጅ ነው። እነዚህ የትጥቅ ትግሉ ከጀመሩ በኋላ አመራሮች ሲሆኑ እነ ስብሐት ነጋ የሽሬው አመራር ለማስወገድ ሴራ ፈጠሩ። ምንድን ነው ያደረጉት? ከዛ በኋላ ውስጥ ለውስጥ ሕንፍሽፍሽ የሚባል እርስ በርሳቸው ፈጠሩና ሽሬዎችን መመታት አለባቸው ብለው ውስጥ ለውስጥ ቡድን ፈጠሩ። ከዛ ምንድን ነው ያደረጉት? ጠርናፊት የሚባል አንድ ድርጅት ነበረ፣ የታጠቀ ኃይል ከኢዲዩ ጋር የሚመሳሰል አይዲዮሎጂ ያለው። እነዚህ የሽሬ ተወላጆች በአመራር ላይ ያሉት ከጠርናፊት ጋር ግንኙነት አላቸው፣ ስሑል መስፍናዊ ስርዓት ትፈልጋለህ፣ ከልት አምልኮ እየፈጠርክ ነው ብለው ለስሑል ገመገሙበት። ለስሑል ስም ማጥፋት ጀመሩት። ከዛ ስብሰባ ሰብስበው ስሑል ከሊቀመንበርነት ነው ያወረዱት። የሚገርማችሁ ነገር እምዲየትል ከዛ በኋላ ምን አደረጉ? መንገድ ላይ ጠብቀው ገደሉት ለስሑል። ይህ እውነታ ነው። እና አስገደ ገብረ ስላሴ አሉ ይህን ታሪክ የሚያውቁ አሜሪካ ያለ አወተ የሚባል ማለት ይህ ታሪክ የሚያውቅ። ከዛ በኋላ ምን አደረጉ? የአድዋ የበላይነት የነ ስብሐት ነጋ የነ መለስ የበላይነት ለማምጣት በሕንፍሽፍሽ ስም ብዙ የሽሬ ተወላጆች በሚስጥር ተገደሉ፣ ተበታተኑ። ከነዚህ ሰለባዎች አንዱ እውነት ለመናገር የፓርላማ ስልጣኑን ትቶ በ53 ዓመቱ ለህወሓትን የፈጠረ ጀግና ስሑል ገደሉት።
በረሃ ላይ ጠብቀው የሚገርማቸው። ከዛ በኋላ ምንድን ነው ያሉት? ጠርናፊት ገደለው፣ ኢድዩ ገደለው እያሉ አሳበብ። መጨረሻ ላይ ሌሎችም ተገደሉ ብዙዎች። መጨረሻ ላይ የአድዋ የበላይነት ጀመረ ማለት ነው። ኢሚዲየትሊ ህንፍሽፍሽ በዚህ መንገድ ከፈቱ በኋላ ድርጅታዊ ጉባኤ አደረጉ። ድርጅታዊ ጉባኤ አድርገው በብዛት አዳዲስ አመራሮች በብዛት ከአድዋ አመጡ። እነ ተክሎ ሐዋዝ፣ እነ መለስ ዜናዊ፣ እነ የመለስ የስብሐት አሽከር የሆነው ጀማይካ፣ እነ አረጋሽ አዳኔ፣ እነዚህ አዳዲስ አመራሮች ወደ ማዕከላዊ ኮሚቴ አመጡና ሽሬዎች፣ የሽሬ ተወላጆች፣ ታሪክ ያላቸው ለታሪክ ለህወሓት መፈጠር ብዙ ድርሻ የነበራቸው ሆን ተብለው እንዲጠፉ ተደረገ። ከዛም ስብሐት ቀጠለ ቀጠሉና 1977 ዓመተ ምህረት ደረሱ። አሁንም በህወሓት ያላቸው እነ ዶክተር አረጋዊ በርሄና ግደይ ዘርአጽዮን ለማስወገድ አሴሩ። ይህ ነው ህወሓት ድርጅታዊ ዲሞክራሲያዊ ድርጅት አይደለም የምንለው። ከዛ ሁለተኛው ቡድንተኝነት ወይም ደግሞ ሁለተኛው የመሰንጠቅ አደጋ። ስለዚህ ምንድነው ያደረጉት እነ መለስና ስብሐት ነጋ? ዶክተር አረጋዊ በርሄና ግደይ ዘርአጽዮን በህወሓት ታሪክ ላይ ከፍተኛ አስተዋጽኦ ያላቸው ተሰሚነት ያላቸው የጦርነት መሐንዲሶች፣ አንባቢዎች ስለሆኑ እነ መለስ ወደ ስልጣን ለመምጣት የግድ እነዚህ ሰዎች ማስወገድ ስላለባቸው ማስወራት ጀመሩ። መጥፎ በቃ ያላሉትን ያላሰቡትን። መጨረሻ ላይ ካድሬውን መጀመሪያ ያሳመኑት ዶክተር አረጋዊ በርሄ እንደዚህ ያደርጋል፣ ግደይ ዘርአጽዮን የሚከተለው እንደዚህ ነው፣ ሌላ ብለው መጨረሻ ላይ ካድሬ ሰብስበው ለማስመሰል መጽሐፍን ገልጠው መከራከር ጀመሩ። የሚሉት ምንድን ነው? የአይዲዮሎጂ ክርክር ነው ያቀረቡት እዛ ስብሰባ ላይ። ይሄ ማሌሊት መመስረት አለበት መመስረት የለበትም የሚል ተከራከሩ። የሚገርማችሁ ላይ ቪዲዮ አለ። መለስ ዜናውም እያጨሰ ግደይ ዘርአጽዮንም አርከበ መሀል ላይ ሆኖ የሚታየው ቪዲዮ ጥያቄ የሚጠይቀው ማን ለግደይ ዘርአጽዮን ለተከራካሪው ሰውዬ ተደጋጋሚ ጥያቄ የሚጠይቀው እያነበበ ማን ነው? አባይ ፀሐይ ነው። ስለዚህ ይህ የሚያሳየን ምንድን ነው? ተመካክረው እንደገባ ሆን ብለው ግደይ ዘርአጽዮንና ዶክተር አረጋዊ በርሄ ለማስወገድ እንዳሴሩ ነው። መጨረሻ ላይ ምን አሉ? መለስ ጋንግሪን አለው ለዶክተር አረጋዊ ለግደይ ዘርአጽዮን ነው። እግርህ ላይ ጋንግሪን ከወጣህ መቆረጥ ነው ያለብህ። ስለዚህ አንተ የህወሓት ጋንግሪን መቆረጥ አለብህ አለው። ምን ማለት ነው መቆረጥ አለብህ? በቃ መባረር አለብህ፣ ካልሆነ ትገደላለህ አለው። መጨረሻ ላይ ካድሬውም አንጨበጨበ። እነዛ ከደደቢት ጀምረው የፈጠሯት እነ ዶክተር አረጋዊ እነ ግደይ ዘርአጽዮን እስከ ሱዳን ድረስ ትሄዳላችሁ ብለው እስከ ሱዳን ሸኟቸው። የሚገርማችሁ ነገር አንድ ሰውዬ በዛ የነበረ የነገረኝ ወደ ሱዳን እየሸኟቸው መንገድ ላይ እንዲገደሉ ተጋዮች አስቀምጠውላቸው ነበር። ሸኝ መስለው መንገድ ላይ ግን እነሱ እንዲገደሉ ሰው አስቀምጠው ነበር። ኋላ ላይ ግን ዶክተር አረጋዊ በርሄ የመለስ ተንኮል ጠንቅቆ ስለሚያውቅ መንገድ ቀይሰው ነው ሱዳን የገቡት። ይኸው በምስክርነት አለ፣ ሰውየው በህይወት አለ። ስም ለመናገር ትንሽ ስለሚከብዱ ሊገድሏቸው መንገድ መሪ መስለው ሱዳን እናስገባችኋለን፣ እነዚህ ታጋዮች ይሸኛችኋል ብለው መንገድ መሩ። በመንገድ ላይ ግን ሊገድሏቸው፣ ከዛ በኋላ ኢዲዩ ገደላችሁ እንዲባል ለእነ ዶክተር አረጋዊ በርሄና ለእነ ግደይ ዘርአጽዮን እነ ዶክተር አረጋዊ በርሄም እነ ግደይ ዘርአጽዮንም ከፈጠሯት ድርጅታቸው በእንዲህ አይነት መልኩ በሴራ ተባረሩ። ከዛ በኋላ ግን እነ መለስ ምንድን ነው ያደረጉት? መጀመሪያ ማሌሊት መመስረት የለብንም ብለው እነ መለስ ተከላክለው ነበር። የሚገርማችሁ ነገር ምክንያቱ መጀመሪያ እነ ዶክተር አረጋዊ እነ ግደይ ዘርአጽዮን ማሌሊት መመስረት አለብን ብለው ነበር። እነ መለስ ግን አይሆንም ብለው ነው የተከራከሩት። እነ ዶክተር አረጋዊ በርሄ ከተባረሩ በኋላ ግን ማሌሊት ብለው መሰረቱ። ከዛ በኋላ ምን ሆኑ? ታዋቂ ሰዎችን የሚያውቁ ሰዎችን ቀስ በቀስ ማግለል ጀመሩ። ህወሓት በሙሉ የማን ሆነች? የአድዋ ተወላጆች ብቻ ሆነች። መጀመሪያ በሕንፍሽፍሽ እነ ስሑል እነ ኃይሉ ነጠበ የመሳሰሉ አስወገዱ። በመቀጠል በ1977 በድርቁ ጊዜ እነ ዶክተር አረጋዊ በርሄ
አባረሩ። ከዛ በኋላ እነ መለስ እየገነኑ መጡ። አደባባይ ላይ ወጥተው መናገር ጀመሩ፣ መስበክ ጀመሩ። መለስ መለስ ተጀመረ። ኢሚዲየትሊ መጨረሻ ላይ 1983 ደርግ ከወደቀ በኋላ በ82 በተደረገው ጉባኤ ስብሐት ነጋ ስልጣኑን ለማን አሳልፎ ሰጠ? ለመለስ ዜናዊ አሳልፎ ሰጠ። ህዝብ አልመረጠም። የሚገርማችሁ ነገር ጉባኤው ለመለስ አልመረጠም። ጉባኤ ተደረገ፣ ስብሐት ነጋ ወጣ። እኔ የሚተካኝ መለስ ዜናዊ ነው፣ ይኸው ሹመቴን ለመለስ ዜናዊ ሰጥቻለሁ ብሎ ስብሐት ነጋ ሰጠው፣ ተረከበ። ልክ ኃይለ ሥላሴ ለአስፋ ወሰን ብለው እንደተለፋለፉት እንደ ምን ነው የሚባለው ቃል እንደገቡት ይሄ የንጉሶች ስታይል አይነት። ከዛ በኋላ መለስ መጣ። ከ83 እስከ 87 የኢትዮጵያ ፕሬዚደንት ሆነ። ከዛ ህገ መንግስት ሲጸድቅ አኩራባት ሰርቶ ጠቅላይ ሚኒስትር ሆነ። አሁንም ያ የመሰነጣጠቅ አደጋ 93 ተከተለ። 93 የተከተለበት ዋና ምክንያት ምንድን ነው? አሁንም መለስ እንደፈለገው እንዳያሽከረክር የሚያደርጉ ሰዎች ስላሉ እነዛ መወገድ አለባቸው ብሎ አሰበ። እነማን ናቸው እነዛ? ስፔሻሊ ስዬ አብርሃ። ከበረሃ ጀምሮም በስዬ አብርሃና በመለስ ዜናዊ መናናቅ አለ። ከዛ በኋላ 93 ምን አደረጉ? አዲስ አበባ ስብሰባ ተጠራ። የነ ስዬ ቡድን አሸነፈ፣ እምድየት ላይ አሸነፈ። የተከራከሩበት ዋና ነጥብ በኤርትራ ጉዳይ ነው። በኤርትራ ጉዳይ ላይ የሚከተሉት ፖሊሲ ምንድን ነው ተብለው ተከራክሩ። ሌላ ጥያቄም ተነሳ። እኛ እንደ ሀገር ነው መምከር ያለብን። ፓርላማ ሳይመክር ለምንድን ነው ስለ ጦርነት የህወሓት ስራ አስፈጻሚ ኮሚቴና ፖሊት ብቻ የሚወስነው ብሎ ተመከረ። በእነዚህ ጉዳዮች ላይ ሳይግባቡ ቀሩ። በሁለት ተሰነጠቁ። ስዬ አብርሃ የሚመራው አንድ ቡድን፣ መለስ ዜናዊ የሚመራው አንድ ቡድን። ስዬ አብርሃ፣ ገብሩ አስራት፣ አረጋሽ አዳነ፣ አው አለም ወልዱ፣ እነዚህ ታዋቂ የህወሓት ሳምባ የሚባሉት በአንድ ቡድን ናቸው። እነ መለስ፣ ስብሐት፣ ስዩም መስፍን፣ ጸጋይ በረ የመሳሰሉት በብዛት አቋም የሌላቸው እነዚህ ከኦፖርቹኒስት የሚባሉ አይነት ደግሞ ከመለስ ናቸው። መጨረሻ ላይ አዲስ አበባ ሲሸነፉ መቀሌ ስብሰባ ተጠራ በማዘጋጃ ቤት። ስብሰባ ከተጠራ በኋላ ከመጠራቱ በፊት ግን ካድሬው በውስጥ ለውስጥ መለስ ጠራ። እነዚህ ሰዎች ሊሸጡን ነው፣ እነዚህ ሰዎች እንደዚህ እንደዚህ አድርገዋል፣ ስዬ አብርሃ ሙስና አለበት፣ አባቱ ቤት ጄኔሬተር አለ፣ 650 መኪና አለው ተብሎ ገብሩ አስራት በመቀሌ ፎቅ እንዳይሰራ ተደርገዋል። አዲግራት ላይ ከጂ ፕላስቱ እንዳይስ አስወሩ። ያለ ወንጀላቸውን ወንጀል ሰጧቸው። መጨረሻ መቀሌ ማዘጋጃ ቤት ላይ ገቡ። ስብሰባ ተጀመረ። ስብሰባ ከተጀመረ በኋላ ስብሐት ነጋ ድራማ ሰራ፣ ፌክ ሰራ፣ አለቀሰ አውቆ። ሌላ ጥያቄ ስነሱ በቃ እኛ አንነሳም አንፈልግም ብለው ሲነሱ ስጋ ብጾት፣ ስጋ ብጾት፣ በወጋዶች ስም ቁጭ በሉ፣ ቁጭ በሉ አለ። ካድሬ ምንም አያውቅም። ምክንያቱ መጀመሪያ ብሬኖች ተደርገዋል፣ ከድተዋል፣ እነዚህ ሰዎች ከድተዋል ብሎ ካድሬው ብሬኖች ስለተደረገ በቃ ከዱ ተባለ። ከዱ ተባለ። መለስ ዜናዊ አሸነፍኩ አለ። እንዲያውም አዲስ አበባ ሄዶ ለዶክተር ነጋሶ ምንድን ነው ያላቸው? መቀሌ ላይ ጃኬታቸው አስወለቅ ናቸው ሲሉ ነጋሶ ጊዳዳ ምንድን ነው ያሉት? አሁንስ መንግስቱ መሰልከኝ፣ እንደዛ አሉ። የሚገርማችሁ ነገር የዘጠና ሰዎች መሰነጣጠቅ ላይ በሁለት ሲካፈል ማታ ነገብሩ አስራት ወርደው ቀን ነገብሩ አስራት ከስልጣናቸውን ተባረው በንጋታው ጸጋይ በርሄ የትግራይ ክልል ርዕሰ መስተዳድር ሆኑ። የትግራይ ክልል ርዕሰ መስተዳድር የትግራይ ክልል ብሔራዊ ክልላዊ መንግስት ህገ መንግስት ፓርላማ ሳይጠራ አንድ ፕሬዚደንት መቀየር አይቻልም። መለስ ዜናዊ ግን እናንተ ካድሬዎች የምታሽሞነሙኑት መለስ ዜናዊ ጅግና ህገ መንግስት አክባሪ የምትሉት ለገብሩ አስራት ፓርላማ የክልል ፓርላማ ሳይጠራ በጸጋይ በርሄ በቀጭን ደብዳቤ ሾሞ እና የታለ የመለስ ጅግንነት? እስኪ ንገሩኝ። ህገ መንግስት ጥሶ ሰዎችን ስላባረረ ነው ጀግና? ስለዚህ የ93 በእንዲህ አይነት መልኩ ተጠናቀቀ። በማን አሸናፊነት? በመለስ ዜናዊ። ስዬ አብርሃ ወደ እስር ቤት ተወረወረ። እነ ገብሩ አስራት እና አረጋሽ ተባረሩ። ከዛ በኋላ የመለስ አምልኮ መጣ። ድርጅት እንደ ድርጅት ህወሓት፣ ኢህአዴግ የሚባል የመለስና የመለስ ብቻ ሆነ።
بكات سلسو تزمرة سلسو تزفنة لك عنده نابوليون بونابورتي يالا سمو سمتا ستو جيغنا بك على زيش عقر تبالي يلدتك انو مكبر تجمرة تقرأي مستر مرلزين او كلين لأيتوبيا عنده تونا اللج تبالي يبير بيهر سووش عبار تبالي ولا يتحيدي ولا تحيلي مسان ورمو هيدو ورمو هيدو مسان بعالم عقف درجالي تكاراكاري تبالي سلازي هون سوست مستنة تاتقوش عايتنا بتاريك يما جمريو حنفش فش ولتنيو ياسر عزت اي سبا سبات سوات سوستنيو ياسر عزت اي زتنا سوست آخون ودارات تنيو مجم يسولج موت على ملسم جيزيو درسو كانو سي درس ولت شعرات لاي موتا بايزاو يا افريكا مريوش عند سرعات ليلة سلم ما يتكو يا أمريكا موتا يا سرعات يوم قويت أدلو بات عم تبام ما يتشير الله يوم كموتا منم عينت يوم قويت أدلو بات عم تبام لمن فريوش سلخونو لسنت أنا تشو سلم مسجو سو نعابكم بمتفهم يون بترو ملس بترو نت سو يابك قلبي على السبب جن بمتفهم بيهون لملس يمي تكاسو على البر ملس كموتا بحالا يا سرعات موتا بكا مرة ما دال شلم عند موجزيت كدبو وامتو هاي لما يرام دسالين الكلام يمي عزوت النجدة شو أصفانا شو يمي عزوت النسامورانا شو السوية تسطور ورقة بتشا ما أنا بخون سراو يراسو رأي يلي لو مري يملس رأي يلا ينبب يسلة جنبر ونطلع من نجر قل لي يملس رأينو ملس يتولن رأي ملس يتعفلن يه يمي عصاي من دنو ملس من ياكل ديكتاترنا من ياكل راس وداد ندنا برانو بتعام يا سازنن يا حسن مغلطة عالن قراجو بتعام يا سازنن يا حسن مغلطة يا ايتوبيا يا بحر درجت يا وطاو مغلطة عدي زمن غازيت علاي ما يتشير اللاجو تاكلاي ميستر ملس يناوي لبحر ادغتاتن بعد الرقو تستواتو تاريخ يزكراجو ينورال الال يا ايتوبيا يا بحر مركب درجت اندازي بلون يا وطاو أبيت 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 إني هنا تينو مقدمات ما الذي ناول إثيوبيا بحر بر يا در رجوا استوى صونه ولا إسكزي درس إسكزي درس نبر ما لس عملوا كوي فترة إسكزي درس نبر ما لس يا السر عون سيم ملك سيم سجني نبر كذا بحالا كم لس موت بحالا عاجريتو ما نج ما درج أتو السو ديكتاتر بيون ما نجادر جنبر يتلقى يطيق ايوش متو اورومو تنسى عمارة تنسى سماري ملاك اياك امتا اگر من هونج تبتاتنج مالت اگر سايون سرعاتو تبتاتن سرعاتو تداكما اندقنا هونم كمالس موت بوحالا هوهات لهولت تسنتك يا دي ساوانا يمك اليه تبولو بولت يمك اليه باباي ولدنا بعازيب يمي مرانو يا دي سهابا ودك مو بشي ماك اللي وصفات نقاي مي مرانو با دي سهابا غروبو انه ما نالو انه دبرتينو اللو انه سيو مسفن اللو انه عباية تحيي اللو يا ماك اللي غروب دك مو انه ما ناچو انه عباية والدو اللو انه عزيب اللو انه بينا مكرو اللو كذا الهولة تكفل يا ماك اللي بودنو يملس لغاسي الناس قطل اللان يميلو كلو نقر يملس لغاسي اندهم من ياكل وشيت اندهو نجي ملس ملس بمالتو يتنسى عباي كسلطان اللي كأكسيلت بيملس عدرا اللي بنشكا مالا تدرسا كذا هولا توتر تنقزو يا دي سهباو بنا سبحاتنا بنا دبرس انا ميمرو يا مكاليو بابا يتحيي ميمرو ما تعرش علي سمسابا قبو سمسابا سي قبو ما انو يشنفو يا دي سهباو بودن انو يشنفو تزقاجتو كادريو اسامنو بدن بس لقبا لسبات تكن زقي هنا سمسابا كادر رقبو هلا يا دي سهوا بدن سبحات نقا هنا ما شنفه لما شنفه وانا ملكت يميانو مندنو ملس سياكبروت ينبره ملس كموتت وحالا عازيب مسلم بادبا باي بسلم سبالاي شرمو طابلا نوي سدبات شرمو طابلا سدبات اسوام تنادى سلم سبا وقوارت اسكم يدرسج اميديتلي كماكلاي كوميتي عبال اقدوات كذابو حالا نعباي ولدو بدن منو هنا تشنفه تشنفة أباي والدم كهوهات لك أمنبرنا توردة كسرافة أمو كوميتة كوبوليت بيرو وردو
ልክ ማዕከላዊ ኮሚቴ ሆኖ እንዲቀጥል ተደረገ። ከዛ ምንድነው ያደረጉት እነ ስብሐት ነጋ? ሽማግሌዎቹ እነ ስብሐት ነጋ፣ እነ ስዩም መስፍን እና አባይ ጸሐዬ እንደገና ያ የቀድሞ ፓወራቸው መቀሌ ላይ ሰሩ። መቀሌ ላይ ሰሩና ራሳቸው ፕሬዚደንት ከሆኑ የትግራይ ትንሽ ስለሚከብድ እንደፈለጉ የሚታዘዝላቸውን ደብረ ጽዮን አመጡ። እንደፈለጉ የሚያሽከረክሩት ይሄ ፑፑት የሚሉት አይነት ፈረንጆች አመጡና ደብረ ጽዮን ቁጭ አደረጉት። ቁጭ አድርገው ትእዛዝ ሰጡት። ምንድነው ትእዛዝ የሰጡት? በቃ ከኛ ውጪ ከኛ አስተሳሰብ ውጪ እንዳትሄድ። አሁን ደብረ ጽዮን ስልጣን ያለው ይመስለዋል። አብዛኛው ወጣቱ ዝም ብሎ እኮ ነው አዮሃናይና ምናምን የሚለው ውስጡ በደንብ አያቅ። ከዛ በኋላ ሰጡት። ደብረ ጽዮንም ልክ ኃይለ ማርያም ደሳለኝ ያደርግ እንደነበረው ስብሐት ነጋና አባይ ጸሐዬ የሰጡትን ያነባል፣ ይናገራል። በሁለት ዓመት ውስጥም እነዚህ ነገሮች ሲያደርግ ነው የነበረው። በትግራይ ውስጥ የሰራው ልማት ያደረገው ነገር የለም። ከሰራው ስራ የጨፈረው ይበልጣል። አንድ መሪ ጥምቀት ላይ ገና ላይ ሂዶ ከህዝቡ ጋር ስለጨፈረ ስራ አይባልም፣ ሰራ አይባልም። ራያ ላይ ሂዶ ጉማዬ ስላለ የራያ ልብስ ስለለበሰ ሰራ አይባልም። የራያ ጥያቄዎች ሲመልስ ነው ሰራና ስልጣን አለ የሚባለው። ካልሆነ የራያ ለም መሬት እየወሰድክ የራያ መሬት እያጠፋ የራያ ጫካ እየጨፈጨፍክ ራያ በራያነቱ እንዳይኮራ እያሸማቀክ አንተ ጥምቀት ላይ ሂደህ የራያ ባህላዊ ጭፈራ ብትጨፍር ዋጋ የለውም። ከንቱ ነው፣ ከንቱ ውዳሴ ነው። ከዛ በኋላ የሚታዘዘው በእነሱ ነው። ለውጥ አመጣለሁ ይላል በምላሱ፣ ለውጥ የሚባል ግን የለም። አዲስ አደረጃጀት እፈጥራለሁ አለ፣ አዲስ አደረጃጀት የተፈጠረ የለም። የወረዳ ጥያቄ መልሳለሁ ተባለ፣ ግማሹ ተመለሰ፣ ግማሹ አልተመለሰም። እንዲያውም ባሰበት መልካም አስተዳደር እናረጋግጣለን አለ፣ የለም። ይበልጥ ብሎ ደግሞ ወደ ውሸት ነው የገባው። ነዳጅ አለ እስከ ማለት ደረሰ። ከድንጋይ ላይ የሚወጣ ተጨምቆ የሚወጣ ነዳጅ አለ አለ። ከድንጋይ ነዳጅ ይሰቡት። እኔ እኮ ምን ያክል ሞኞች ነው የሚያደርጉን? ምን ያክል ነው የትግራይ ወጣት የትግራይ ህዝብ ሞኝ የሚያደርጉት? የታለ ነዳጁ ታዲያ? ጊዜ ይፈጃል፣ ሳይንስና ቴክኖሎጂ ይፈልጋል ምናምን ልትሉን፣ መዋሸት አይሰለቻቸውም። ከበረሃ ጀምረው ለአርባ ዓመታት ስቲል በፕሮፓጋንዳ በውሸት ነው ያሉት። ከዛ በኋላ እነ ስብሐት ነጋ ስልጣናቸውን አደላደሉ። ደብረ ጽዮን ምንድን ነው የሚያደርገው? እነሱ የሚሰጡትን መግለጫ ማንበብ። ዶክተር አብይ እንደዚህ ሊያደርግ ነው፣ ብልጽግና የዚህ ስብስብ ነው፣ ትግራይ ውስጥ አሉ ባንዳዎች። የህዝብ ጥያቄ ከመመለስ ይልቅ ጊዜው በውሸት ፕሮፓጋንዳ አቃጠለው። እነ ስብሐት ነጋ አሁንም ደብረ ጽዮን አላመኑትም። ለምን? ትንሽ ፖፑላሪቲ አለው በወጣቱ በምን ይሁን በየዋህነቱ ይሁን በምን ይሁን ወጣቱ ይወደዋል። እውነት ለመናገር ስፔሻሊ የተወሰነ ወጣት ይወደዋል። ከዛ በኋላ ያ ደብረ ጽዮን መወደዱ እነሱ እውነትም ቁርጠኝነትም አለው። የተወሰነ ነገር እኔ ራሴ በግሌ የምወስደው አለን። እነሱ ነው የሚከለክሉት እንጂ ይሄ ሰው የሆነ ስራ መስራት ይፈልጋል የሚል ሀሳብ አለኝ። ያ ነገር ግን በእነ ስብሐት ነጋ በጥሩ አልተተረጎመም። ፖፑሊስት ነህ አሉት። ተወዳጅ ባይነህ ብለው ስብሰባ ላይ ጠሩና ምንድን ነው የተወሰኑት? እሱን አውርደው አለም ገብረ ውሃድ ለመሾም ነበር ሀሳባቸው። በዚህ መሀል እያሉ ግን የቀድሞው ባለስልጣን የመከላከያ ሚኒስትር በመለስ ዜናዊ የታሰሩ አቶ ስዬ ለህወሀት ይቅርታ ማለታቸውን ተሰማ። ከህወሀት ጎን እንደሚሰለፉ ስለ ምርጫም ስለ ምናምን ነገሩ። በዚህ ላይ ግን ሁለት አሳብሽን ነው ያለው። አንድ እውነት እንሳቸውም ወንጀለኛ ስለነበሩ ህወሀት መውደቋ ስለማይቀር ከህወሀት ከምጠየቅ አብረን ንጥፋ አይነት አካሄድ እየሄዱ ነው የሚል ሀሳብ አሉ። አቶ ስዬ አብርሃ ህዝቡን ከድተውታል። ስፔሻል የተንቤን ህዝብ በእሳቸው ምክንያት ያ ሁሉ አመት ተገሎ በእሳቸው ምክንያት ስንት ህዝብ ታስሮ አሁን ህወሀት ጎን መሰለፋቸው ከሃዲ ናቸው ብለው እኔ ራሴም ጽፌያለሁ፣ ሌሎችም እንደዛ ብለናል። ሌሎች ደግሞ ሌላ ሀሳብ አመጡ። አይደለም አቶ ስዬ አብርሃ ከባድ የሆነ ተልእኮ ይዘው ነው የመጡ። ስብሐት ነጋን ለመበቀል ነው የፈለጉት። ከህወሀት ታርቅ ያለው ብለው በመግባት
ከደብረ ጽዮን ጋር በመሆን ልክ መለስ ዜናዊ እስሪ ቤት ላይ እንደወረወራቸው ስብሐት ነጋና አጃግሬዎቹ እስሪ ቤት ለመወርወር ነው የተነሱት የሚሉም አሉ። ስለዚህ አሁን ይመስላል አሁን ህወሓቶች በሁለት ተከፍለዋል የሚል አምስተኛው በታሪካቸው አምስተኛው መከፋፈል አደጋ እንዳጋጠማቸው መረጃዎች ይወጡ ይገኛሉ። አንደኛው ቡድን በዶክተር ደብረጽዮን ስፔሻሊ በሲያ አብርሃም ይመራ። ለምን ሲያ አብርሃ ከውጭ ከመጡ በኋላ የዶክተር ደብረጽዮን አማካሪ ሆነው እየሰሩ እንዳለ ይታወቃል። ስለዚህ ሲያ አብርሃ ህወሓት ጋር የተጠቁት እውነት የህወሓት አምኖበት ሳይሆን እነ ስብሐት ነጋና እነ ስዩም መስፍን ነባይ ጻሃየ በስልጣን ላይ ያሉ እንዲበቀሏቸው ለምን 9 ቤተሰብ አብረው ነው ያሰሯቸው የሚሉ ሰዎችም አሉ። ስለዚህ ይህ ይመስላል ለምን ቢባል ህወሓት ሳምንት በሳምንት መግለጫ ያወጣች ሳምንት ሙሉ ስብሰባ ያደረገች ነው ያለች። አሁንም በመቀሌ ሚስጥራዊ ስብሰባ ያደረገች ነው ያለችው። ከስብሰባው በኋላም እንደተለመደው ለክሶን ሰማለም አይዘወይ መቅለጫ አይደለም የውዋት ለክሶ ነው በኸያቲው ናሕ ወሐት መግለጺ ድሕረ ሐዚ መግለጻ ይሆነን በኸያቲና ልባል ሐዙውን አደ ሐዘንየም ከፊለም አለው። አሁንም ለክሶ ቤት ነው ቁጭ ብለው ያሉት ምን እናድርግ ነው ጨንቋቸዋል። ስለዚህ በሁለት እንደተከፋፈሉ የነ ስብሐት ቡድን ስብሐትን አስወግደ ዶክተር ደብረጽዮን አስወግደው ዓለም ገብረ ውሃድ ለመሾም እንደሚፈልጉ ደብረጽዮን ደግሞ ኃይል ኑረት እውነት ማዕከላዊ ኮሚቴውን ጠምዝዞ ስልጣኑን በመያዝ እነ ስብሐትን በማስወገድ ወደ ፍርድ ለማቅረብና ስፔሻል ደግሞ ስብሐት ነጋ አይሚን ሲያ አብራ እነ ስብሐትን ለበበቀል እንደሚፈልግ ነው። ሌላው ጉዳይ ደግሞ የፈንቅል እንቅስቃሴ አጨናንቃቸዋል የሚሉም አሉ። ጥዋትና ማታ ወደ ስብሰባ የሚገቡት የፈንቅል እንቅስቃሴ በጣም አጨናንቃቸዋል። በህይወታቸው አይተውት የማያውቁ የህዝብ አመጽ መንገድ መዘጋት ፈንቅል እየመራው ስለሆነ ፈንቅል ማን ነው የሚመራው? ፈንቅል ማን ነው የሚያግዘው? ፈንቅል ዝም ብሎ በፌስቡክ ላይ ያለ እንቅስቃሴ አይደለም። በተግባር እያሳየን ነው፣ በቪዲዮ እያሳየን ነው። ወጣቶች ብዙ ፈንቅል እያሉ ነው። ስለዚህ ይህ ፈንቅል እንዴት እናርገው ብለውም ሶስተኛ አጀንዳ እንደያዙ ለማወቅ ተችሏል። እነሱ እንደሚመስላቸው ፈንቅል በብልጽግና በሚሊዮኖች ተበጅቶ የሚንቀሳቀስ በሻብያ የሚደገፍ በውጭ ኃይሎች ልክ ጃዋርን ያደርገው እንደነበረ ዶላር በመስጠት ወጣቶችን በመሰብሰብ ከፍተኛ እንቅስቃሴ በማድረግ ልክ ቄሮና ዞርማ እንዳደረጉት በአጭር ጊዜ መንገድ በመዘጋጋት ፋብሪካዎች በማቃጠል ህወሓትን ያሸንፋል ብለው ነው የሚያስቡት። እንደዛ ግን አይደለም። መጨነቅ ይገባቸዋልም ትክክላቸው እንዲጨነቁ። ለምን ቢባል የፈንቅል እንቅስቃሴ እያየነው ነው። በቆራሪት ላይ እኮ ታይተዋል። መንገድ ተዘግቶ በእንጨት ልዩ ኃይል አምጥተው ነው የበተኑት። ወጀራት ላይ አይተናል። ህወሓትን አንፈልግም እስከ ማለት ደርሰዋል። ሕዋነ ላይም አይተናል። ወጣቶችን ስልካቸውን አስቀምጠው ስብሰባ ላይ እንዲገቡ ነው ያደረጉት። የማይ ሐንሳ ሽሬም አይተናል። 9 ቀን ነው ህዝቡ አስፋልት ላይ ወጥቶ ተቃውሞውን የገለጸ። መቀሌ ላይ የተደረገ ያለው እንቅስቃሴ ሁላችን እናቃለን። ግን እውነት እላቸዋለሁ ፈንቅል እናንተን ይዘዋል። አዎ በትክክል አንለቃችሁ። እኛ የኛ ጥንካሬን ብቻ ሳይሆን የናንተ ግፍ ህዝቡ እንዲነሳ አድርጎታል። እውነት እንደጋገር ከተባለ የኛ ጥንካሬ ተውት፣ ጥንካሬ አለን የለንም በስራ ላይ የምናየው ይሆናል። የራሳችን አደረጃጀት አለን። የራሳችን አደረጃጀትም እዚህ ፌስቡክ ላይ ወጣ እኔ እንደዚህ ነኝ እንደዚህ ሰራለሁ ማለት አያስፈልግም። በስራ ላይ ነው የምትገናኘው። እውነት ለመናገር ግን እንኳን ፈንቅልን የተቋቋመ ህዝቡ አሁን ትንሽዬ ምክንያት ነው የሚፈልገው። የትግራይ ህዝብ ትንሽዬ ምክንያት ነው የሚፈልገው። በ30 ዓመት አገዛዛችሁ ህዝቡ አንገሽግሾታል፣ መሮታል፣ ነጻነት ናፍቆታል። እውነት ለመናገር ስለዚህ ፈንቅል ብልጽግና ሻዕብያ ከማለት መጀመሪያ የሚፈልገው ህወሓቶች ስልጣናችሁ በሰላም አስረክቡ። እውነት እላችኋለሁ የህወሓት ካድሬዎችና ህወሓቶች ከአሁን በኋላ ህወሓት
እስትንፋስ ዘርቶ ስልጣን ያገኛል ማለት የማይታሰብ ነው። ቀድም ብዬ ተናግሬዋለሁ፣ ዳይኖሰር ቢነሳ ይቀላል። ከሶስት ሚሊዮን ዓመት የጠፋ ዳይኖሰር ቢነሳ ይቀላል። ህወሓትን ስልጣን ካሁን በኋላ ይዛል ብሎ ከመጠበቅ ስርዓቱ ፈራርሰዋል። በሁለት ነገር ፈራርሰዋል። አንድ በራሱ ክፍተት ነው። ሁለተኛ ጊዜ ራሱ ታይም ባይ ኢትሰልፍ ሃዝ ቫልዩ ዋጋ አለው። ጊዜ ራሱ የህወሓት ጊዜ አብቅተዋል። ህወሓት አሁን አይደለም የተሸነፈው። መጋቢት 2004 ዶክተር አብይ ወደ ስልጣን ሲመጣ ከአዲስ አበባ ሲባረር ነው የኃይል ሚዛኑ የተዛባበት። አሁን እያየ ነው። የኢኮኖሚ ምንጭ አሁን ይደርቃል። ልንገራችሁ፣ አዲስ አበባ ያሉ ፎቆች በሙሉ ተይዘዋል። ከአሁን በኋላ አዲስ አበባ ፎቅ ሰው ተከራይተ ወደ ህወሓት ካዝና ኢትዮጵያ ለማበጣበጥ የሚከፍል የለም። ያ አይደረግም። ይህ ካደረገም የኢትዮጵያ መንግስት፣ እኔ በኢትዮጵያ መንግስት ላይ እንደገና እቃወማለሁ፣ ብልጽግናን እንደገና እገጥመዋለሁ። አዲስ አበባ ላይ ያሉ የህዝብ ንብረቶች ወደ ህዝብ እስከሚዘዋወሩ ድረስ ተቆልፈው ቁጭ ይላሉ እንጂ እነዛ እየተከራዩ ወደ ህወሓት ካዝና የሚገቡ ከሆነ ይኸው ቃል በሰማይ ቃል በምድር እኔም ለብልጽግና እታገለዋለሁ። ኢትዮጵያን ለማበጣበጥ፣ የትግራይ ህዝብን ለመጨቆን፣ የትግራይ ወጣትን በጥይት ለመግደል አዲስ አበባ የሚገኙ ህንፃዎች ለህወሓት ብር የሚያቀብሉ ከሆነ ብልጽግና ራሱ ከህወሓት በላይ የትግራይ ህዝብ ጠላት ነው። የትግራይ ህዝብ ጠላት ነው። ከአሁን በኋላ የትዕምት መኪና፣ የትራንስ መኪና ከአዲስ አበባ ከመቀሌ ተነስታ ጅቡቲ ጭና የምትመለስ ከሆነ ይኸው ጠላቴ ነው። አፋር ጠላቴ ነው። የትራንስፖርት የህወሓት መኪና ካሳለፈ ስማ፣ አፋር የትግራይ ህዝብ እንዳትነካ፣ ነጋዴ የሆነው እንዳትነካ፣ የትግራይ ነጋዴ ሸቀጣ ሸቀጦችን የምትጭኑ እንዳትነካ። ለህወሓት ሳምባ፣ ለህወሓት መጨቆኛ የሚሆኑ ድርጅቶች በኢትዮጵያ ያሉ የትዕምት አካላት ግን መወገድ አለባቸው። መወገድ ስል መቃጠል ምናምን ምናምን አይደለም። የትግራይ ህዝብ ሀብት ናቸው። በመንግስት በህዝብ የተመረጠ መንግስት እስከሚመጣ ይቀመጡ። ከአሁን በኋላ ግን የትግራይ ህዝብን ለመጨፍጨፍ፣ የትግራይ ህዝብን በአስፋልት ላይ ለመግደል ህወሓትን ብር የሚያቀብል ካለ የትግራይ ህዝብ ጠላት ነው። ማሳሰቢያ ለኢትዮጵያ መንግስት፣ ማሳሰቢያ ኢትዮጵያን ለምትመራው ብልጽግና፣ በህወሓት ስር ያሉ በኢትዮጵያ ያሉ ኩባንያዎች ትዕምት የሚባሉ ስፔሻሊ አዲስ አበባ ውስጥ ወደ 20 ህንፃዎች አሉ። የወጋገን ባንክ፣ የአካል ጉዳተኞች፣ የሃቴሰሪ ሴንተር፣ የአፍሪካ ኢንሹራንስ፣ የአንበሳ ባንክ፣ እነዚህ ሌሎችም የሚከራዩ ህንፃዎች በአዳማ፣ በአዋሳ፣ በባህር ዳር የሚገኙ ማናቸውም የህወሓት ንብረቶች በመንግስት ስር ቁጥጥር ሆነው ማንም ሳይነካቸው በትግራይ ላይ ህዝባዊ መንግስት እስከሚመጣ ድረስ በመንግስት ጥበቃ እንዲደረግላቸው በዚህ አጋጣሚ ፈንቅል ጥሪውን ያቀርባል። ሁለተኛ ሱር ኮንስትራክሽን። ሱር ኮንስትራክሽን በኢትዮጵያ በተለያዩ ቦታዎች የመንገድ የግድብ ስራዎች ይሰራል፣ ግን እሱም ለህወሓት ፈንጅ አቀባይ ነው። ስለዚህ በትግራይ የተሰጡ በፌዴራል መንግስት የተሰጡ ኮንስትራክሽኖች ለምሳሌ ከዘላንበሳ ወደ ማርዋ የተሰጠው፣ በምዕራብ ትግራይ ላይ የተሰጠው ግድብ፣ እነዚህ ተቋርጠው ለሌላ ግል እንዲሰጡ ፈንቅል ያሳስባል። ሌላ በአዲስ አበባ የሚገኙ ሱቆች፣ የጉና ሱቆች አሉ። በአዲስ አበባ በኦሮሚያ ወደ 5000 የጉና ሱቆች አሉ። በዚህ አጋጣሚ ቄሮ ኦሮሚያ በዚህ ላይ እንድተባበረን፣ ማናቸውም ህወሓት የሚያገኝባቸው የገቢ ምንጮች መድረቅ አለባቸው። አማራ በዚህ ላይ ተባበረን። ጎንደር ላይ፣ ባህር ዳር ላይ የህወሓት የትዕምት ገቢ የሚያገኝባቸው ነገሮች ካሉ በሙሉ በቁጥጥር ስር እንዲውሉ፣ እንዲቃጠሉ አንፈልግም። ለምን? ጥዋት ነገ ህዝብ ይገለገልባቸዋል። በቁጥጥር ስር ውለው ህወሓት የገቢ ምንጩ መድረቅ አለበት። ህወሓት የገቢ ምንጩ ከደረቀ ማለት የትግራይ ህዝብ ሰላም አገኘ፣ ነፃነት አገኘ ማለት ነው። ካልሆነ 50-60 ኩባንያዎች ይዞ ፌዴራል ኃይል እያለ 300 ሚሊዮን እየሰጠ ነገ ጥዋት ደግሞ ሌላ ኃይል እያለ ገንዘብ የሚሰጥ ድርጅት
ለኛም ስለሚከብድ በዚህ ላይ መላው የኢትዮጵያ ህዝብ ከጎናችን እንድትቆሙ በዚህ አጋጣሚ ፈንቅል ጥሪውን ያቀርባል። በጣም ይገርማችሁ ነገር አሁን ህወሓት እየተዋጋን ያለው በገንዘብ ነው። ህወሓት ህዝቡን እየደለለ ያለው በገንዘብ ነው። ህወሓት አማራን እያበጣበጠ ያለው በገንዘብ ነው። ኦሮሚያ ላይ ከኦነጋ ግንኙነት ፈጥሮ እያበጣበጠ ያለው በገንዘብ ነው። ስለዚህ ህወሓት የገቢ ምንጩ መድረቅ አለበት። የስሚንቶ ፋብሪካ መሰቦ ከመቀሌ ውጪ እንዳትገዙ፣ መግዛት የለባችሁ። መሰቦ ስሚንቶ ፋብሪካ ለትግራይ ህዝብ ምን ማላደረገለት ለህወሓት የፖለቲካ ፉጀታ ነው እየዋለ ያለው። እንዲያውም ለኩንታል 500 ነው የሚሸጠው። የኢትዮጵያ መንግስት በህጉ መሰረት ሌሎች የስሚንቶ ፋብሪካዎች ትግራይ ላይ እንዲሸጡ መደረግ አለበት። ሌላ አዲስ አበባ ላይ ያሉ እነ ሜጋ ህትመት የሚባል አለ፣ የተለያዩ ጋዜጦች የሚያትም ወደ ህወሓት ካዝናው ገንዘብ ወደ ህወሓት እንዳይሄድ የፌዴራል መንግስት ማገድ አለበት። ባንኮች አሉ፣ እነ ወጋገን ባንክ ከፍተኛ ድርሻ የህወሓት ነው። በዚህ ላይም ከፍተኛ ቁጥጥር ማድረግ አለብን። ስለዚህ ህወሓት መጀመሪያ የፋይናንስ ጫና በመፍጠር በመቀጠል ወደ እርምጃ ወስደን ህወሓትን እናሸንፈዋለን። በዚህ ላይ የፌዴራል መንግስት ህግና ስርዓቱ በመከተል እንዲያግዘን ጥሪዬን አቀርባለሁ። አመሰግናለሁ። ጨርሻለሁ።